ሰው የለም ወይ ባገር? በተወለድንበት መንደር ሰፈራችን ባላንጣ ሲመጣ ሲንኳኳ ቤታችን፣ ሲሰበር አጥራችን ሲደፈር ግቢያችን፣ አቤት የሚል ማን ነው ሲመተር ስጋችን? ቅሸት ሆኖ ሳለ የመኖር ህልማችን፣ ሰው የለም ወይ ባገር? ሰሚ ተቆርቋሪ ለሀገር አለኝታ ለወገን ተጠሪ፣ ሕፃን አሳዳጊ አዛውንት ጧሪ፣ ሲታመሙ አስታሞ ሲሞቱ ቀባሪ፣ ስቃዩ ስቃይ ነው በቀን በቀን በረታ፣ አቤት የሚል ጠፍቶ በደረቁ ዋይታ። ሀገር ሲወረር ሀገር ሲደፈር ከዙፋኑ ውሎ ከዙፋኑ ሲያድር፣ ምን ይታዘብ ሰማይ ምን ይሰማት ምድር? ሰው ካፈር ተፈጥሮ ይጨክናል ባፈር፣ ወፈሩ ቀንበሩ አይባል ተረሳ፣ አልሞ አይተኩስ ጋሻውም ተረሳ። የዘንድሮ ትውልድ ወኔ ቢስ ተልካሻ፣ አገር ውስጥ ጀግኖ ይፎክራል ማምሻ። ጨለማ ሲመጣ መጥኔ ሲደራረብ፣ መከታ ማግኘት ፍጹም አይታሰብ። ያለፈው አለፈ ጠባሳ ጥሎብን፣ የሐዘኑ ድባብ መከራ ዘፍቶብን። ያለፈው አለፈ ብዙ ተምረናል፣ አለሁ ባይ የለንም እኛም ተረድተናል። ይልቅ አምላኬ ሆይ እንደግ በቅጡ፣ ዳግም ተመልሰው ሊቀጥፉና ይምጡ። ተጻፈ ማሪፋ ሱልጣን።